የሙና ደሴት በኢንዶኔዥያ ደቡብ ምስራቅ ሱላዌሲ ግዛት ውስጥ የምትገኝ አነስተኛ ደሴት ናት። 3219 ስኩዌር ኪሎ ሜትር የቆዳ ስፋት ያላት ኢንዶኔዥያዊቷ የሙና ደሴት በምናብ ከምናልማት የሰማይ ወገነት ጋር ትምታታለች ብንል ማካበድ አይሆንም። ምናልባትም በምናብ ርቀን የመጓዝ አቅማችን ውስን ከሆነ የሰማይ ወገነት እንደ ሙና ደሴት ብትዋብ በምን እድሏ ልንልም እንችላለን። ደሴቷን ያካበበው አረንጓዴው ፍሎረስ ባህር፣ ወርቃማው የባህር አሸዋ፣ ከተራራ ላይ ቁልቁል የሚወረወሩት ነጫጭ ፏፏቴዎችና በምድር ወገብ የማያቋርጥ ዝናብ የለመለሙት አረንጓዴ ዛፎች የፈጠሩት ውህደት የተመልካችን ልብ ይሰርቃል። ታዲያ ፈጣሪ ወሰን ለሌለው ለረቀቀ ችሎታው ማሳያ አድርጎ በፍሎረስ ባህር ላይ የሰየማት የሙና ደሴት አደገኛ መሆኗም አልቀርም። የደሴቷን የውበት ገጽ ስንገልጥ ደሴቷን በተለያዩ የእባብ ዝርያዎች ያሸበረቀች ሆና እናገኛታለን። በአንድ ንክሻ ሰውን ጸጥ የሚያደርጉ መርዛማ እባቦች፣ ሰውን በቁሙ የሚወጡ ግዙፍ ዘንዶች እና መሰል አደገኛ የእባብ ዝርያዎች በደሴቷ ከትመዋል። የብዙሀኑ የደሴቷ ነዋሪ ህይወት የተመረኮዘው በግብርና ላይ ሲሆን ሩዝ እና የተለያዩ የጓሮ አትክልቶችን ያለማሉ። ብዙም የማይባሉት ደግሞ አሳ በማጥመድ ህይወታቸውን ይገፋሉ። የደሴቷ ነዋሪዎች ቁጥር አነስተኛ መሆን ተበታትኖ ከመኖር ይልቅ ተቀራርቦና ተደጋግፎ መኖርን እንዲመርጡ አስገድዷቸዋል። በነዋሪዎቹ መካከል ያለው የጠበቀ ማህበራዊ ትስስር እርስ በርስ አዛምዶ እንደ አንድ ትልቅ ቤተሰብ አድርጓቸዋል። በደሴቱ ማህበረሰብ መካከል አንዷ አቲባ የተባለች የ54 ዓመት ጎልማሳ እመቤት ትገኛለች። ዋቲባ ስትዘራ፣ ስታጭድ፣ ስትቆፍር፣ ስትፈነቅል፣ ስታረም፣ ስትኮተኩት የምትውል ታታሪ ገበሬ ነች። ዋቲባ በትጋት የምትንከባከበው አትክልት ሲያፈራና ሲያብብ ምርቷን ወደ ገበያ ይዛ በመውጣት ደመወዟን ትቀበላለች። ዋቲባ በመንደሩ ተወዳጅ ብትሆንም ብዙ ጊዜዋን የምታሳልፈው ግን ከእጇ ጋር ተስማምቶ ከሚውለው መቆፈሪያ ዶማዋ ጋር ነበር። የአንድን ገበሬ ነፍስ በሐሴት ከሚያጠለቀልቁ ነገሮች መካከል ዋነኛው ምርቱ አፍርቶ ማየት ነው። እንዲሁ የአንድን ገበሬ ነፍስ በሐዘን ከሚያጨልሙ ነገሮች መካከል ደግሞ ዋነኛው ለወራት ተንከባክቦ መድረሱን በናፍቆት የሚጠባበቀው ምርቱ ወድሞ ማየት ነው። ከቅርብ ጊዜ ወዲህ በዋቲባ እርሻ ነፃ ምግብ ያገኙ ከርከሮች ዋቲባን አመድ አፋሽ እያደረጓት ነው። ቀኑን ሙሉ ጎብጣ ስታቀነው የምትውለውን አዝእርት ከርከሮች በሌሊት እየመጡ ሲያሻምዱት ያነጋሉ። በነገሩ መደጋገም የተሰላቸችው ዋቲባ ደምና ላቧን ጠጥቶ የሚያድገውን አትክልቷን ከወራሪዎቹ ለመከላከል ቁርጣ ትነሳለች። በእንጀሯዋን የመጡት ጀንበር ስትጠልቅ ዋቲባ የእጅ ባትሪና ቤት ያፈራውን ስለት ታጥቃ ከቤቷ ትወጣለች። የእርሻ ቦታዋ በግምት ከቤቷ 1 ኪሎ ሜትር ያህል ቢርቅ ነው። ዋቲባ መንደሩን እያቆራረጠች ወደ እርሻዋ ስትጓዝ ከአንዳንድ ቤቶች ከሚወጡ የማውካካት ድምፆች በስተቀር ምንም ነገር አይሰማትም። መንደሩ ጸጥ ረጭ ብሏል። ዋቲባ መኖሪያ መንደሩን ጨርሳ ጥቅጥቅ ያለው ጫካ ውስጥ ዘለቀች። በጫካው አስፈሪ ጸጥታ ነግሷል። የዋቲባ ትኩረት ግን ድካሟን ከንቱ ከሚያደርጉት ከርከሮች ላይ በመሆኑ ጨለማውም ሆነ አስፈሪው ጫካ ከዓላማዋ ሊያሰናክሏት አልቻሉም። ድቅድቁን ጨለማ በእጅ ባትሪዋ ብርሃን እየገረሰሰች ጫካውን አቋርጣ አንድ አለታማ አካባቢ ደረሰች። የዋቲባ እርሻ የሚገኘው በዚህ አካባቢ አንድ ኮረብታ ላይ ነው። አለታማው ስፍራ በርካታ ዋሻዎችን የያዘ ሲሆን ዋሻዎቹ ደግሞ ለአደገኛ እንስሳት መኖሪያ ጎጆ ናቸው። ዋቲባ ወደ እርሻዋ እንደደረሰች ከርከሮቹ አትክልቷን ሲያግበሰብሱ ትመለከታለች። ዋቲባ በንዴት ገነፈለች። የያዘችውን ገጀራ ወደ ላይ አንስታ በከፍተኛ ድምፅ በመጮህ ከርከሮቹን አስደንግጣ በታተነቻቸው። በዛን ምሽት ከርከሮቹን ፍለጋ የመጣችው ዋቲባ ብቻ አልነበረችም። የከርከሮቹ መዓዛ ይጠራል አንድ ግዙፍ ዘንዶ በእርሻ ውስጥ አድፍጦ ነበር። ዋቲባ ከርከሮቹን አስደንግጣ ከስፍራው ስትበታተናቸው የተራበው ዘንዶ ትኩረቱን ወደ እሷ ከማዞር ውጭ ምንም ምርጫ አልነበረውም። ዘንዶ ሕይወት ያለው ነገር ያገኝ እንጂ ሆዴ ይችላል አይችልም ብሎ አይጨነቅም። ከትንሿ አይጥ ጀምሮ እስከ ሙሉ በሬ ድረስ ያለ ሀሳብ ይውጣል። አንዳንዴም ሆዱ በዋጠው ነገር ከልክ በላይ ተወጥሮ ሲተረተር ይታያል። ይህ ፍጡር ሲበላ ለነገ አይልም። ዋቲባ ጎንብሳ ከርከሮቹ ያበላሹትን አትክልት እያበጃጀች ነው። ዘንዶ በአትክልቱ መሀል እየተጥመዘመዘ ከዋቲባ ጀርባ እየመጣ ነው። በስራ የተጠመደችው ዋቲባ ሽንጠረጅሙን ገዳይ ፍጹም አላስተዋለችውም። ዘንዶ ታላቅ አፉን ከፍቶ ወደ ዋቲባ ተወረወረ። ከጀርባዋ መዓት የወረደባት ዋቲባ መሬት ላይ ተደፋች። በእጇ ይዘው የነበረው ገጀራም ከእጇ ፈትልኮ ርቆ ወደቀ። ዘንዶ በዋቲባ ላይ ይጠመጠም ጀመር። ዋቲባ ከተተበተበባት ዘንዶ ለማምለጥ ታገለች።
አይድርስ ነው እንጂ ከዘንዶ ተብታብ ውስጥ ማምለጥ አይታሰብም። ዋቲባ ዘንዶን ለመፍታት በታገለች ቁጥር ዘንዶ ይበልጥ ስራቱን እያጠበቀ ሄደ። እግሮቿ ከዷት፣ እጆቿም አቀማጡ። ዘንዶ ይበልጥ እያጠበቀ ጎድኗን አጣበቀው። ዋቲባ ጨርቅ ሆነች። የህይወት ብርሃን ከአይኖቿ ላይ ድርግም ብሎ ጠፋ። ዘንዶ የዋቲባን የሰውነት አጥንት በሙሉ ዱቄት አድርጎ ከጨረሰ በኋላ ከአናቷ ጀምሮ በቁሙ አጣት። ከርከሮ ለማጥመድ መረቡን የዘረጋው ዘንዶ ሰው አጥምዶ ተመለሰ። የዋቲባ በወጣችበት መቅረት ያሳሰባቸው ቤተሰቦቿ ለፍለጋ ይሰማራሉ። ቤተሰቦቿ ወደ እርሻ ቦታዋ ሲደርሱ የዋቲባ ነጠላ ጫማ፣ የእጅ ባትሪና ገጀራ እዛና እዛ ተበታትነው ወድቀው ይመለከታሉ። የዋቲባ ዱካ ግን በአካባቢው የለም። ንጋት ላይ መቶ የሚሆኑ የመንደሩ ነዋሪዎች ፍለጋውን ተቀላቅለው አካባቢውን ማሰስ ይጀምራሉ። ከዋቲባ እርሻ ብዙም ሳይርቅ አንድ 23 ጫማ ወይም 7 ሜትር የሚረዝም ግዙፍ ዘንዶ ሆዱ ተቀብትቶ አንድ ስርቻ ውስጥ ተጋድሞ ይገኛል። በዘንዶ ሆድ ውስጥ በቁሟ የተቀበረችው ዋቲባ ስለመሆኗ የተጠራጠረ መንደርተኛ አልነበረም። ዘንዶ ያወጣውን ለመፍጨት ጊዜ አላገኘም። መንደርተኞቹ ዘንዶን ገለው የተወጠረውን ሆዱን በስለት በመተርተር የዋቲባን አስክሬን ከዘንዶ ሆድ ውስጥ አወጡ። ቤተሰቦቿ ምርማቸውን አወጡ። የዘንዶ ሆድ ተተርትሮ የዋቲባ አስክሬን ከውስጥ ሲወጣ የሚያሳየው ተንቀሳቃሽ ምስል በበርካታ ድህረ ገጾች ላይ ተለቋል። ይህ አሳዛኝ አደጋ የደረሰው በሰኔ 2018 ነበር። የዋቲባ አስከፊ አሟሟት የልጆቿንና የወዳጅ ዘመዶቿን ልብ በሙሉ በሐዘን ሰብሮ አልፏል። ዝነኛው የናይሮቢ ብሔራዊ ፓርክ ከኬንያዋ ዋና ከተማ ናይሮቢ በቅርብ ርቀት ላይ የሚገኝ ዓለም አቀፋዊ የቱሪስት መዳረሻ ነው። አስገራሚው ነገር በውስጡ አንበሳ፣ ጅብ፣ አውራሪስ እና መሰል አደገኛ እንስሳትን ያቀፈው የናይሮቢ ብሔራዊ ፓርክ በህንፃ ጫካ ከተጨናነቀችው የናይሮቢ ከተማ ጋር ድንበር መጋራቱ ነው። የተረጋጋው የዱር ህይወትና የተዋከበው የከተማ ዓለም ፊት ለፊት ተፋጧል። ከመለሏ ቀጭኔ ባሻገር ሰማይ ጠቀስ የናይሮቢ ህንፃዎች ይታያሉ። የሜዳ አህዮች ድንበር ላይ ተጠግተው ሳር ሲግጡ የከተማው ነዋሪዎች እንጂ የዱር አራዊት አይመስሉም። በዱሩና በከተማው ህይወት ለየቅል ቢሆንም መለያ ድንበሩ ግን በሁለቱም ወገን መጣሱ አልቀርም። ምንም እንኳን ብዙሃኑ አራዊት ከርቀት በቅለው የሚታዩትን የናይሮቢ ፎቆች በትዝብት ከመመልከት በቀር በአካል ዘልቀው መጎብኘት ባይሹም ከተማ ገብተው ግዳ የሚጥሉ እንስሳትም ግን ጥቂት የሚባሉ አይደሉም። ብሔራዊ ፓርኩ በሶስት አቅጣጫ የታጠረ ሲሆን ክፍት የሆነው ደቡባዊ ድንበር ግን ፈልሰው የሚመጡ የዱር አራዊቶች በፓርኩና በአቅራቢያው ባሉት የኪንታንጌላ ሜዳዎች ላይ በነፃነት እንዲንቀሳቀሱ አስችሏቸዋል። በዚህ ሳቢያ በደቡብ በኩል የሚገኙ መንደርተኞች የሰቀቀን ህይወትን ለመግፋት ተገደዋል። ጅቦች የምግብ ሰንሰለቱ አናት ላይ ከሚቀመጡ አደገኛ አዳኝ እንስሳቶች መካከል ዋነኞቹ ናቸው። እነዚህ ሩቅም ቅርብ የሚሆኑ እንስሳት በየሰው መንደር እየዘለቁ ከውሻ ጋር ግብግብ ገጥመው በየጥጋ ጥጉጥን በማጋበሳቸው ሳያስንቃቸው አልቀርም። ይህ በምሽት ዝቅ ብሎ ከተማ ውስጥ ሲርመሰመስ የምናየው ፍጥረት የመንጋጋው ጥንካሬ ከአንበሳም ከእስያው ነብርም እጅጉን የሚልቅ ነው። አንድ ጅብ አንድ ንክሻ ብቻ የቀጭኔን ቅልጥም ለሁለት ቆርጦ መጣል ይችላል። እነዚህ እንስሳት የሰውን ልጅ በቀላሉ የመጣል አቅሙ ቢኖራቸውም ብዙ ጊዜ ግን ሰውን ለመተናኮል አይደፍሩም። በሆነ አጋጣሚ ሰው ስጋ ከቀመሱ ግን ደጋግሞ ይላቸዋል። ከ2023 ወዲህ በናይሮቢ ከተማ የሚመዘገቡ የጅብ ጥቃቶች በርክተዋል። ከናይሮቢ ብሔራዊ ፓርክ የሚነሱ በሰው ስጋ የተለከፉ ጅቦች ሴት፣ ወንድ፣ ህፃን፣ አዋቂን ያለ ርህራሄ ማደን ከጀመሩ ሰነባብተዋል። ነገሩ ያሳሰበው መንግስት ህብረተሰቡ ከጅብ ጥቃት እንዴት ራሱን መከላከል እንደሚችል በየቀበሌው የዞረ ትምህርት እስከ መስጠት ደርሷል። በ2023 መጨረሻ ላይ በናይሮቢ ከተማ አቅራቢያ አንድ የ9 ዓመት ልጅ በአሰቃቂ ሁኔታ በጅብ መንጋ ተቦጫጭቆ ይበላል። ከልጁ ሞት ብዙም ሳይቆይ አንድ ጆይስ ዋንቡ የተባለች ሴት ጠዋት በማለዳ ለስራ ከቤት እንደወጣች ያደፈጠ የጅብ መንጋ መንገድ ላይ ያስቀራታል። በ2024 መጀመሪያ ላይ ከዛው ከናይሮቢ ሌላ አሳዛኝ ዜና ይሰማል። የ10 ዓመቱ ዴኒስ ቲያና ጓደኞቹ አመሻሽ ላይ ወደ ቤታቸው በመመለስ ላይ ሳሉ በድንገት በጅብ መንጋ ይወረራሉ። ህጻናቶቹ ለነፍሳቸው ይሮጣሉ። ህጻናቱ ከመካከላቸው ዴኒስ እንደጎደለ ያስተዋሉት እያለከለኩ ቤት ከደረሱ በኋላ ነበር። ህብረተሰቡ ዴኒስን ለማፈላለግ ግልብጥ ብሎ ወጣ። ዴኒስ ተገኘ በህይወት
ሕይወት ግን አልነበረም። በአስከፊ ሁኔታ ተዘነጣጥሎ አጥንቱ ተበታትኗል። ጅቦችን አስከፊ የሚያደርጋቸው የአመጋገብ ስርዓት በተፈጥሮ ማጣታቸው ነው። እንደ ድመት ዝርያዎች የግዳያቸውን የመተንፈሻ ትቦ ዘግተው ከገደሉ በኋላ አይደለም የሚመገቡት፣ ግዳዩን ከነ ሕይወቱ ከግራም ከቀኝም እየቦጫጨቁ በቃላት ለመግለጽ የማይቻል ስቃይ ውስጥ ይከቱታል። ብዙ ጊዜ ግዳዩ በሕይወት እያለ ከእግሩ ጀምረው እየበሉ ወደ ላይ ሲወጡ ይታያሉ። ሰው በላ ጅቦች በናይሮቢ ከተማ የሚገኙ መንደሮችን በሽብር አናወጡ። ጨለምለም ሲል ደም የተጠሙት ጅቦች በየመንደሩ ጓዳ ጎድጓዳ እየዘለቁ የሚያድኑትን ሰው ያፈላልጋሉ። ጅቦቹ የሰው በር ማንኳኳትን የቀራቸው ማለት ይቻላል። በየቤቱ ደጃፍ የሚመላለሱት በፍጹም ልበ ሙሉነት ነው። በየካቲት 5 2024 የ21 ዓመቱ የምህንድስና ተማሪ ኬቨን መወንደዋና ጓደኛው አንቶኒ ፓሻ በምሽት የማገዶ እንጨት ለመልቀም በአቅራቢያቸው የሚገኘው ደን ውስጥ ይገባሉ። ኬቨን እና አንቶኒ ወዳደቁ ቅርንጫፎችን እየሰባበሩ በመሰብሰብ በገመድ ያስራሉ። በቅርበት የእግር ኮቴ ድምፅ ይሰማቸዋል። ጥላቸው ከብዷቸዋል። ምንነቱን ባያውቁም የሆነ ነገር በቅርበት እንዳለ ቀልባቸው ነግሯቸዋል። እነሱ ገልጠው ሊያዩት ከማይችሉት ጨለማ ውስጥ አይኖች እንዳንዣበቡባቸው ይታወቃቸዋል። በድንገት አንድ አይኑ የሚያበራ ጅብ ከመሸገበት በዝግታ እየተራመደ ወጥቶ ከወጣቶቹ ፊት ለፊት ተገተረ። ወጣቶቹ ተደናገጡ፣ ወኔያቸው ከዳቸው። ዞራችሁ ሩጡ ሩጡ የሚል ድምፅ በአእምሯቸው አቃጨለ። እግራቸው ግን ልክ የእነሱ እንዳልሆነ ሁሉ ችክል ብሎ አልታዘዝ አለ። ጅቡ ሰው ሲያጠቃ የመጀመሪያው እንዳልሆነ አይኖቹ የሚተፉት የድፍረት ብርሃን ይናገራል። የወጣቶቹ ልብ ደረታቸውን ቀዶ ሊወጣ እየታገለ ነው። ሮጠው ወደ መጡበት እንዳይመለሱ አደንዝዞ በደን ያደረጋቸው ፍርሃት ይሁን ሌላ አይታወቅም። ጅቡ ለሰከንዶች ወጣቶቹን ካስተዋለ በኋላ አቋሙን ግልጽ አደረገ። አፉን ከፍቶ ተንደረደረ። ወጣቶቹ ራሳቸውን ለመከላከል በደመ ነፍስ ተፍጨረጨሩ። የኬቨን አውራ ጣት የጅቡ መንጋጋ ውስጥ ሄዳ ስክት አለች። ኬቨን በከፍተኛ ድምፅ ጮኸ። እንደምንም አውራ ጣቱን የያዘውን ጅብ ረገጠው። አውራ ጣቱ ተቆርጣ የጅቡ አፍ ውስጥ ቀረች። የኬቨን የስቃይ ጩኸት ጫካውን አቋርጦ መንደር ውስጥ ያለው የአንቶኒ ወንድም ጆሮ ውስጥ ገባ። የአንቶኒ ወንድም የኬቨንን ድምፅ ወዲያውኑ ለየው። ወንድሙ አንቶኒም ከኬቨን ጋር እንጨት ለቀማ እንደወጣ ያውቃል። የአንቶኒ ወንድም ኬቨንን ለማዳን ወደ ጫካው ገሰገሰ። ጅቡ ትኩረቱን ወደ አንቶኒ አዙሮ በየአቅጣጫው ይዘነጣጠለው ጀመር። አንቶኒ ሰው በላውን ፈጽሞ ሊቋቋመው አልቻለም። ከቤት የተነሳው የአንቶኒ ወንድም ወደ ጫካው ሲጠጋ የወንድሙን እሪታ ሰማ። ጭንቀቱ ጨመረ። ድምፅ ወደሚመጣበት አቅጣጫ በፍጥነት ሮጠ። የአንቶኒ ወንድም በስፍራው ሲደርስ ኬቨን ፊቱን ወደ አንድ አቅጣጫ አዙሮ የቆሰለ እጁን ደረቱ ላይ ለጥፎ ሲጮህ አገኘው። የአንቶኒ ወንድም ኬቨንን ለማዳን መጥቶ የወንድሙን መርዶ ሰማ። ጅቡ አንቶኒን ይዞ ተሰውሯል። ንጋት ላይ የአንቶኒ ቤተሰቦች፣ መንደርተኞችና ፖሊስ ለፍለጋ ተሰማሩ። ጊዜን ከፈጀ አሰሳ በኋላ የሰው ቅሪት በደን ውስጥ ያገኛሉ። ከአንቶኒ አካል የተረፈ ነገር የለም፣ በአሰቃቂ ሁኔታ ተበልቷል። ከአንቶኒ ቅሪት በቅርብ ርቀት ላይ ደግሞ ገዳይ ተሰይሟል። ፖሊስ ጊዜ ሳያጠፋ ጅቡን በጥይት መጥቶ ይገድለዋል። ምናልባትም ጅቡ በእብደት በሽታ ተለክፎ ይሆናል ብሎ የጠረጠረው ፖሊስ የጅቡን አስክሬን ለምርመራ ይወስዳል። ሬቢስ ወይንም በተለምዶ የእብድ ውሻ በሽታ በመባል በሚታወቀው ቫይረስ ጅቦች ሲጠቁ ይበልጥ ቁጡና አደገኛ ስለሚሆኑ ነው። የጅቡ ምርመራ ውጤት ግን ይፋ አልተደረገም። የአንቶኒን ሞት ተከትሎ በአካባቢው የሚገኘው ዩኒቨርሲቲ ተማሪዎችና የመንደሩ ነዋሪዎች ለተቃውሞ ወጡ። መንግስት ህዝቦቹን ከጅብ ጥቃት ለመታደግ ያደረገው በቂ እንቅስቃሴ አለመኖሩ በህዝብ ዘንድ አስወቀሰው። የአንቶኒ ቤተሰቦች በመንግስት እንዝላልነት ምክንያት መጀመሪያ ከብታቸውን ከዛም ውድ ልጃቸውን እንዳጡ በምሬት ተናገሩ። ከኬንያዋ ናይሮቢ በሀሳብ ተጉዘን ወደ ኢትዮጵያዊቱ አዲስ አበባ ስንገባም ተመሳሳይ ችግር እናስተውላለን። ቁጥራቸው ከ1000 የሚልቅ ጅቦች በአዲስ አበባና በዙሪያው እንደሚንቀሳቀሱ አንድ ጥናት አመልክቷል። ብዙ ጊዜ በከተማ ውስጥ እየተንቀሳቀሱ የሞተ ጥንብ በማንሳት መዘጋጃን ቢተባበሩም ሰው ላይ በተለይም በጎዳና ተዳዳሪዎች ላይ የሚቃጡት አደጋ ግን ቀላል አይደለም።